ናችሁ? ሰላም ናችሁ? ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሂል ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ነገር አምስት መለመድ ያለባቸው ጤናማ ነገሮችን ስለነሱ እንነጋገራለን ማለት ነው። እስከ መጨረሻው አብራችሁ ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ወደ ተነሳሁበት ሀሳብ ሳልፍ እንግዲህ እነዚህ ብልጥ የሚባሉ ሰዎች እነዚህን ሀብ ልምዶችን ቢለምዱ በጣም ቀላል እና ውጤታቸውን በጣም ጥሩ እንደሆነ ይነገራል ማለት ነው። በዚህ ቪዲዮ ላይ የማሳያችሁ አምስት እንግዲህ በጣም ጥሩ ተግባራት የሚባሉ መለመድ ያለባቸው ናቸው። በጣም ቀላል እና ለመተግበር እንደገና ደግሞ በተጨማሪ ወጪ የማያስወጡ በጣም ጥሩ ውጤት ያላቸው ነገሮች ናቸው። እንግዲህ ጎበዝ ሰዎች ፎከስ የሚያደርጉበትን ቦታ ያውቃሉ ማለት ነው። በጤናቸው አይደራደሩም። ለሚያደርጉት ነገር ሁሉ በቂ ምክንያት አላቸው። እንደገና ደግሞ የሚመገቡትን ያውቃሉ። የፀሐይ ብርሃን፣ እንደዚህ አይነት ነገሮች ናቸው። ለምሳሌ መጀመሪያው በትንሹ መመገብ ነው። ለምሳሌ ምግባችንን ስንመገብ በትንሹ መመገብ ወይ ደግሞ ተመግበን ሲተርፈን ከማስቀመጥ ይልቅ የተረፈንን ለቤት እንስሳ ካለን ለውሾቻችን ወይ ለሌላ ነገር መስጠት። ምክንያቱም ብዙ አለመጠቀም ብዙ አለመመገብ ማለት ነው። ያ በጣም ትልቅ ፋክት አለው ማለት ነው ለጤና። ሁለተኛው ደግሞ ይህን ያህል ካሎሪን ተመገብኩ፣ ይህን ያህል ፋት ተመገብኩ ብሎ ካልኩሌት አድርጎ አለመጨነቅ። ከመጨነቅ ይልቅ ጥሩ የተመጣጠኑ ምግቦችን መመገብ ነው። ሌላው ደግሞ ቤት ውስጥ የተሰሩ ምግብን መመገብ በጣም ይመረጣል። ቤት ውስጥ የተሰሩ ምግቦች ስንል ራሳችን አብስለን የምንመገባቸው ምግቦች በጣም ጥሩ ናቸው። የታሸገ ወይም ደግሞ ተጓጉዞ የመጣ ምግብ ከመመገብ ይልቅ ቤት ውስጥ አብስለን ብንመገብ በጣም ትልቅ ውጤት እናገኛለን ማለት ነው። ሌላው ሲናል የሆኑ ምግቦችን መመገብ ነው። በቀላሉ ፍራፍሬዎች የሚገኙበትን ቦታ ገዝቶ ወይም ደግሞ አትክልቶችን ወይም ደግሞ የተለያዩ የተውጣጡ ነገሮችን መመገብ፣ ግን ደግሞ ሲዝናል የሆኑ በየጊዜው የሚመጡ ምግቦችን መመገብ በጣም ጠቃሚ ነው። ምክንያቱም ትልቅ ቦታ ላይ ትልቅ ብር አውጥቶ የታሸጉ ምግቦችን አውጥቶ ጤናን ከመጉዳት እንደዚህ አይነት ነገሮችን በቀላሉ የሚገኙ ሲዝናል ምግቦች ወይም ወቅታዊ የሆኑ ዋጋቸው ረከስ የሚሉ ምግቦችን እየገዙ መመገብ ለጤና በጣም ትልቅ ጠቀሜታ አለው። ሌላው የፀሐይ ብርሃን ነው። የፀሐይ ብርሃን በጣም ትልቅ ውጤት አለው ለቆዳችን ምግብ ዳይጀስት እንዲሆን እንደገና ደግሞ ካንሰርን ይከላከላል። ለፊት ቆዳ፣ ለብዙ ነገሮች ጠቀሜታ አለው። ስለዚህ የፀሐይ ብርሃን ደግሞ ሌላኛው ትልቁ ነገር ነው ማለት ነው። ስለዚህ እነዚህ አምስት ነገሮች በጣም ትልቅና ግን እኛ ማናስተውላቸው ግን ደግሞ በጣም ጠቃሚ ነገሮች ናቸው ማለት ነው። ስለዚህ ስንመገብ በመጠኑ እኛ በመጠኑ ያን ያህል ጥግብ ብለንም ሳይሆን በመካከለኛ በመጠኑ ሊፈጨልን በሚችል መልክ መመገብ፣ ይህን ያህል ካሎሪን፣ ይህን ያህል ፋት፣ ይህን ያህል እንትን ኖረው ብሎ ሳይጨነቁ ግን የተመጣጠኑ ነገሮችን መመገብ፣ በቤት ውስጥ የተሰራ ምግብን ተጠቃሚ መሆን፣ ሌላ ደግሞ ሲዝናል የሆኑ ምግቦችን ለመመገብ በጣም መሞከር፣ ሌላው የፀሐይ ብርሃንን በጣም መጠቀም ማለት መስኮታችንን መከፋፈት፣ አየር እንዲገባ እንዲወጣ ማድረግ። ምክንያቱም ፀሐይ ሲገባ ቤታችንን ሲወረው እንደገና ደግሞ ንፋስ ሲያገኝ ጀርሞች ይሞታሉ፣ እንደገና ንጹህ አየር ይገባል። ያን ማድረግ ማለት ነው። ባክቴሪያንም ይገልልናል፣ ጥሩ እንቅልፍ እንድንተኛ ይረዱናል። እንደገና የተመጣጠነ ክብደት እንዲኖረን ያደርጋል። እነዚህን ሁሉ ነገሮች ስናደርግ ማለት ነው። ስለዚህ በሽታን የመከላከል አቅማችን እንዲዳብር ይረዳናል። የማሰብ ችሎታችን እንዲጨመር ይረዳናል ማለት ነው። ስለዚህ እነዚህን አምስት ነገሮች በትክክል በመተግበር ጤናችንን መጠበቅ እና እኛንም ያለን አቋም ንቃት ሁሉ መጠበቅ ተገቢ ነው ማለት ነው። በጣም ቀላል ናቸው፣ ግን ደግሞ ሲታዩ ወይም ሲሰሙ እነዚህ ሊያስብሉ ይችላሉ። ግን እነዚህን ነገሮች መከተል ለጤና በጣም ትልቁና ተገቢ ነገር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት አምስት ጎበዝ ሰዎች፣ ብልጥ ሰዎች ሊያደርጓቸው የሚችሉ ልምዶች ናቸው ግን
በቀላልና በጣም ውጤታማ በሆነ መንገድ የሚደረጉ ናቸው ማለት ነው። ብራችሁኝ ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ከስር ኮመንት ስር አስቀምጡ። ከወደዳችሁት ላይክ አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። ቻናላችንን ሰብስክራይብ በማድረግ እንደውል ጊዜው ቤተሰብ እንሆን ነው የምላችሁ። በሚቀጥለው ሌላ ርዕስ ይዤላችሁ እመጣለሁ። ቻው ቻው።